ይህ መንበር ቅዱስ በመሆኑ ያለፈውን የሚናገር የወደፊቱን ትንቢት የሚገልጥ ያዘኑትን የሚያረጋጋ የተቸገሩትን የሚረዳ መንፈሳዊ አገልግሎቶችን የሚመግብ ከፍተኛ መንበር ነው። ይህ መንበር ለሃይማኖት ብቻ ሳይሆን ለክብርና ለታሪክ ልዩ ልዩ የሃይማኖት ተከታዮች ያከብሩታል። ለታሪክ ልዕልናም ይከበራል። ይህ መንበር በቀላሉ የተገኘ አይደለም። በስጋው ያካልም ቢሆን ስለ መንበሩ ሲባል በከፍተኛ ደረጃ አድክሟል። እንግዲህ ይህ መንበር ለሀገራችን እንደ ታላቅ በረከት ነውና የምንመረከተው ብፁዕ አቡነ ጎርጎሪዮስ ካል የሸዋ ሀገረ ስብከት ሊቀ ጳጳስ የነበሩት ከተናገሩት መንበር የሚለው እንግዲህ አመጣጡ የግዕዝ ቃል ነው። ነበረ ተቀመጠ ይልና መንበር የሚለው ባዕድ ቅጽል ሆኖ ይመጣል፣ ወይም ባዕድ ስም። ምን ማለት ነው? መቀመጫ ቦታ ማለት ነው። እንግዲህ መቀመጫ ቦታ ሲባል ግዑዝ ነገር ነው። ነገር ግን በቤተ ክርስቲያናችን አስተምህሮ መንበር ብለን ስንል በዋናነት ሁለት ነገሮችን እናገኛለን። አንደኛው መንበረ ጵጵስና ሊሆን ይችላል፣ መንበረ ፔትርያርክ ሊሆን ይችላል። ሌላው ደግሞ መንበር ማለት አቅርንተ ምሷ፣ ጽላቱ ያለበት በላዩ ላይ መስዋዕት የሚሰዋበት እሱም መንበር ነው። እንግዲህ ያም በሐዲስ ኪዳን በቤተ ክርስቲያናችን ውስጥ ስጋው ደሙ ስንሰዋ፣ ስርዓተ ቅዳሴ ስንፈጽም መንበሩ ትልቅ የሆነ አቅርንተ ምሷ ነው። እሱ እንግዲህ አንዱ ሲሆን ወደ መንበረ ጵጵስና ወደ መንበረ ፔትርያርክነት ስንመጣ ደግሞ እንግዲህ ሰፊ ቦታን ይዞ ይገኛል። አመጣጡም ታሪካዊ የሆነ አመጣጥ አለው እና መንበር ስንል ስናየው ግዑዝ የሆነ ነገር ነው እና በታሪክ እንግዲህ መንበረ ማርቆስ፣ መንበረ ቁስጥንጥንያ፣ መንበረ እስክንድሪያ ወይም መንበረ ቁስጥንጥንያ፣ መንበረ ሮም ይላል። ይህ እንግዲህ በሰፊው ስናየው ነው። መንበር ብለን ስንል መቀመጫነቱ ምን ማለት ነው ብለን ስንል ይህ ቦታ በሰዎች የተቀደሰ ቦታ ነው። መካን ይቀድሶ ለሰብእ፣ ሰብእ ይቀድሶ ለመካን እንላለን። ምን ማለት ነው? ቦታ ሰውን ይቀድሳል፣ እንደገናም ደግሞ ቦታ ሰውን ይቀድሳል የሚል አባባል አለን። በአዲስ ኪዳን የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ሐዋርያት እንግዲያው ከመንፈስ ቅዱስ ረዳት በኋላ ከመንፈስ ቅዱስ መውረድና ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ ከጌታችን የተሰጣቸውን ትልቁ ኮሚሽን የምንለው ወይም ትልቁ አደራ ወይም ትልቁ ተልእኮ በዓለም ሁሉ ላይ እየሄዱ የመንግስትን ወንጌል ለፍጥረት ሁሉ እንዲያውጁ እያሳመኑ እያስተማሩ ነገረ ድህነትን ወንጌልን አስተምረው በአብ በወልድ በመንፈስ ቅዱስ ስም አጥምቀው የእግዚአብሔር መንግስት ወራሾች፣ የክርስቶስ ተከታዮች፣ ክርስቲያኖች እንዲባሉ ወይም የክርስቶስ ደቀ መዛሙርቴ እንዲሆኑ አድርጓቸው እንዳለው በማርቆስ ወንጌል በማቴዎስ ወንጌልም የዚህን ተልእኮ ለመፈጸም በቤተክርስቲያናችን የግብረ ሐዋርያት ወይም የሐዋርያት ታሪክ የምንገነዘበው ከመንፈስ ቅዱስ ዕለት ከጳራቅሊጦስ በኋላ ሐዋርያት ወደ ዓለም ከመበተናቸው በፊት እንደ ጾሙ ነው የምናገኘው እና ጾመው ጸልየው በእጣ እንደተጣጣሉ ይሄ ሁሉ እንግዲህ ምክንያት አለው። ይሄን ሲባል እነዚህ አባቶች ሁሉም እስራኤላውያን ናቸው። በእኛ አሁን ባለው የዘመናዊው ወይም አሁን ባለን የሀገር መጠሪያ ወይም የዜግነት ብንል እስራኤላዊ ዜግነት፣ በትውልድም ደግሞ ከዕብራውያን ናቸው። ሁሉም ከዕብራዊነት የወጣ ወይም ከቤተ አብርሃም የወጡ አይደሉም። ስለዚህ የእኔ ነው የሚሉት አገር፣ የእኔ ነው የሚሉት የዓለም ክፍል የለም። በዓለም ላይ ሲበተኑ ማለት ወይም ወደ ዓለም ሲሄዱ በዚህ አቅጣጫ እኔ ልሂድ፣ በዚህ አቅጣጫ እኔ ልሂድ ሳይሆን ያሉት ሐዋርያት ያደረጉት በእጣ እንዳወጡ ነው። እንግዲህ ይሄ በብዙ ታሪክ መዛግብትም በእኛም የግብረ ሐዋርያት በምንላቸው ወይም ገድለ ሐዋርያት
بمن لاتشو مصحف توج عندهم دمو بروم كريستيانوش بتالي دمو بحالا عند أوسابيوس كيساريا ناتيودوسيوس نا بحالام سوزيماس عند أسعبواتشو يتوسانو تندقمو روفينيسم عند تاكاساو النزي هاريات عالمين بهتا تكفافلو لسبكاتو انجيل سيستمارو يمجمرو انجدي بيرسالي مهارات جاوش نبري هيدوت بحالا ودليلو عقر ودليلو عالم سيهيدو انجدي اتاودو تقلاتشو اكزاهيرو داملكتاتشو عقرنو انجدي تكفافلو تمالت بزيلة بمساراتو أوسابيوس كيساريا هستوريا اكليسيا بميلو مصحفو لا يمدى history of ecclesial history بميلو مصحفو لا يبيتك سيان تاريك تابلو بتصحفو بسوستان يوك فلزمن مابك أنا باراتان يوك فلزمن مجمري عليني صحفو ماتيوس اتاو ايتوبيا اندوتا التي ناكر اتا سيوتا لماتيوس اندوتا يتصفى لنا بقلت قوانقوانو مهاريات اتا انباوتو جيزي ايتوبيا لماتيوس درسج بلوني صحفو جن كزيان بوهالا ليلو تشاريات ايتوبيا اندستمارو تاكسوال بزي مصحفو ሐዋርያት ባስተማሩ ባጭ ቦታዎች አብያተ ክርስቲያናትን ተክለዋል ምእመናንን በጉባኤ በአንዲት ጥላ ስር አድርገው በአጥቢያ ስር እንዲሰበሰቡ ማድረግ ችለዋል የመጀመሪያው እንግዲህ እጣ ሲጣጣሉ የተከፋፈሉበትን አገር ወይም ቦታ ሲያሜ የሰጡት ሀገረ ስብከት ብለው እንግዲህ ይሄ ነው ለሐዋርያት የተሰጠ ሀገር የስብከት ሀገር ነው ወንጌልን የሚያስተምሩበት አራዊ ተልኮን የሚፈጽሙበት የእግዚአብሔርን የደህነት ምስጢራት የሚፈጽሙበት ደህነት ነው ምክንያቱም የሚያስተምሩት የሚፈጽሙት እንግዲህ ሀገረ ስብከት ማለት ለሊቃነ ጳጳሳት ለጳጳሳት ለሐዋርያት የደህነት ስራን የሚሰሩበት ቦታ ማለት የተሰጣቸው የደህነት ተልኮ ነው ያን የደህነት ተልኮ የሚፈጽሙበት ማለት ነው ለዚህ የገለጸበት ቋንቋ እሱ ሲገልጽ ዳያሴስስ ብሎታል የተተረኮመው ኤክሌሲያል ጁሪዲክሽን ሊቃነ ጳጳሳት ወይም ሐዋርያት ወንጌልን የሚያስፈራፉበት ወይም የሚያሰራጩበት ወይም አጠቃላይ የክርስቲናን ተልእኮ ሚሽኑን የሚፈጽሙበት ቦታ ብለው ነው የሰየሙት ይሄንን የግዕዝ ተርጓሚዎችም በኋላ ሆነም የምንተቀመው ሀገረ ስብከት ያንድ ሊቀ ጳጳስ ወይም ሐዋርያዊ መንበረን የወረሰባት ሊቀ ሀገረ ስብከቱ ነው ማለት ያ ቋንቋ ነው እንግዲህ እስካሁን ድረስ የመጣው እንግዲህ የመጀመሪያው ቃል እንግዲህ ስለ መንበርም ሳናወራ ስለ ምንም ከመውራታችን በፊት መጀመሪያ የተፈጠረው ሀገረ ስብከት ነው እንግዲህ ምንድነው ያደረጉት ቦታውን የሚያስተምሩበት ሐዋርያት ልኮ የሚፈጽሙበትን ቦታ ሀገረ ስብከት ዘመናቸውንም እንደ ሰው ዘመን አይደለም የቆጠሩት አንድ የሆኑ ህይወታቸውን ለእግዚአብሔር አገልግሎት የሰጡ አባቶች ሌላ አገልግሎት ዓለማዊው ምድራዊው ነገር ሳይሆን መንፈሳዊውና ሰማያዊው አገልግሎት ሆነ እድሚያቸውንም የቆጠሩት መዋዕለ ስብከት ብለው ስለዚህ ዘይናቸውን سنጽፍ በመዋዕለ ስብከቱ ለአቡነ ገሌ ብለን ነው መንጽፈው እድሚውን سنጽፍ ማለት ነው ያንድን አባት እድሚያቸውን ጳጳስም ይሁን ፓትርያርክም ይሁን በምንም ነገር ይሁን በመዋዕለ ስብከቱ አገልግሎት ሐዋርያዊን ተልኮ የሚፈጽምበት ዘመን ነው ዘመናቸውን በዚያ ነው የተሰፈረው ስልጣኑም የዚያ ስልጣን ነው ሳባኪያ ነው ወንጌል ወይም ሐዋርያት ስንል ሐዋርያነቱ ወንጌልን የመስበክ ደህነትን የማስፋፋት ለሰው ልጆች የማደል ስራ ነው ይህ ሐዋርያዊ አገልግሎት ሰማዕትነትን መከራንና ስደትን የሚጠይቅ ይሆንም ወንጌልን ለዓለም ለማዳረስ ሁሉን ችለው ክርስትናን አስፋፍተዋል የጨለማውን ዓለም በወንጌል ብርሃን ለማድመቅ ሰማዕት ሆነው አልጫውን ዓለም አጠፍተዋል ክርስትና በርቱም እንዲታይ አደርገዋል በጣም ትላልቅ ስራ የሰሩባቸው ቦታዎች ለበኋላ ክርስቲያኖች ማዕከል ሆነው ቀጥለዋል ለምሳሌ ሮም ቅዱስ ጳውሎስ ቅዱስ ጴጥሮስ ሰማዕትነትን የተቀበሉበት በጣም ብዙ ክርስቲያኖችን ያፈሩበት በኋላም ቅዱስ ጳውሎስ እንግዲህ የመጀመሪያው መልእክቱ ወደ ሮሜ ሰዎች ነው አይደል መልእክታትን የጻፉበት ሮም ውስጥ ብዙ ስራ የሰሩበት ቦታ ነበርና በሰማዕትነት ቢያርፉም የመንግስት ማዕከል ነበር በዘመኑ እንደገና እነሱም ብዙ ፍሬ ብዙ ምስክርነት መስክረውበታል በቄሳሮቹ ፊት በርካን በርካታ የሆነ ምስክርነቶችን የሃይማኖታቸውን ምንነት በግልጽ የተናገሩበት ቦታ ስለሆነ አንድ ማዕከል ሆኗል ማለት ነው።
እንግዲህ ሮማውያን በተለይ ከ65 ዓመት ዓለም ጀምረው ሃያል ይሆኑ ስለመጡ በማንኛውም ነገር ራሳቸውን ቁጥር አንድ ያደረጉ አስቀምጠዋል ስለዚህ ምንድነው ሮም አንድ ተብላ ትጠራለች በምን መንበረ ጴጥሮስ ተብላ ከዚህ አቀጥላ ደግሞ በ330 ዓመተ ምህረት የተመሰረተች ቁስጥንጥንያ ሁለተኛዋ መንበር ተብላ ትታወቃለች ይሄ የሆነበት ምንድነው ጉባኤ ቁስጥንጥንያ 381 አንቀጽ 6 ላይ አንድ የተደነገገ ድንጋጌ አለ ምክንያቱም ንጉሰ ነገስ ቆስጠንጢኖስ በ330 ሮምን ትቶ ዋና ከተማውን ወደ ቁስጥንጥንያ ወደ ራቅ ወዳለው ምስራቅ አደረገ ጥቁር ባህር ዳርቻ ያለች ቦታ ናት ከኤጂያን ባህር ወደ ሰሜን ምስራቅ ሄዳ በኤጂያን ባህር የባህር ወሽመጥ ጥቁር ባህር አንገት ላይ የምትገኝ ቦታ ናት ማን ቁስጥንጥንያ እና ቆስጠንጢኖስ ወደዚያ ከተማውን ሲመሰርት ለምን ሮም በሁለት ነገር ተወጥራ ነበር አንደኛ የጥንቱ ያ አምልኮ ጣዖት ሁለተኛ ደግሞ አይሁድ በብዛት በሮም የከተማ ይኖሩ ስለነበረ ህግ ኦሪቱም ክርስትናውን ያንገላታው ነበርና ክርስትናው ወደፊት እንዳይሄድ ሁለት ነገሮች ወጥረው ያዙት ምኑን ክርስትናውን እንግዲህ ንጉሰ ነገስ ቆስጠንጢኖስ እንደሚታወቀው የመጀመሪያው ሮማዊ ክርስቲያን ንጉሰ ነገስት ነው እና ክርስትናን ለማስፋፋት ቀናይ ስለነበረ በሮሜ ከተማ ብዙ አይሁዶች አሉ ክርስትናው እንዲስፋፋ አይፈልጉም እንደገና መምለኪያ ነጣውት አሉ ክርስትናው እንዲስፋፋ አይፈልጉም ስለዚህ ከዚህ ሁሉ አለና በ330 ዓመተ ምህረት ዋና ከተማውን ከሮም ወደ ቁስጥንጥንያ ያዛወረ ቁስጥንጥንያ አዲስ ከተማ ናት ክርስትናው በእውነት በዚያ አበበ ክርስትና ስብከቱ አስተምሮ ሄደ ማለት ነውና እንግዲህ ጉባኤ ቁስጥንጥንያ 381 ቁስጥንጥንያ አዲስቷ ሮም ናት ስለዚህ ለሮም ያለው ሁሉ ለቁስጥንጥንያም ይገባታል ብሎ ሁለተኛዋ መንበር ሆነች ማለት ነው እንግዲህ በዘመን የተመሰረተች ቅርብ ጊዜ ነው ነገር ግን ቁስጥንጥንያ ሳትመሰረት ሮም አንደኛ መንበር ተብላ ሁለተኛ አሁንም አንቀጽ 6 ጉባኤ ቁስጥንጥንያ 381 እንደሚገልጽልን እስክንድርያ ሁለተኛ መንበር ከዚያ ቀጥላ አንጾኪያ ሁለተኛ ከዚያ ቀጥላ ደግሞ አሁንም ኢየሩሳሌም ስሟ ጠፍቶ ኤሊያ ካፒቶሊያ ተብላ የኖረችው በንጉሰ ነገስ ቆስጠንጢኖስ አማካይነት አሁንም አራተኛዋ ፔትርያርክ ሆነች ማለት ነው ቁስጥንጥንያ ሳትመሰረት ነው ቁስጥንጥንያ ከተመሰረተች በኋላ ደግሞ እስክንድርያ ወደ ሶስተኛ ደረጃ ተገፋች ሮማን ቁስጥንጥንያ 2 እስክንድርያ 3 አንጾኪያ 4 ኢየሩሳሌም 5 ሆነች ማለት ነው እና እንግዲህ መንበር የምንላቸው እንደዚህ እንዲህ ባንድ አይነት ሁኔታ ነውና መንበር በሰዎች የተቀደሰ ተዋቂ ሰዎች የነበሩበት እስክንድርያ በቅዱስ ማርቆስ በርግጥ እስክንድርያ በ332 ዓመተ ምህረት በታላቁ እስክንድር ዘመቄዶንያ የተመሰረተ ዋና የፍልስፍና ማዕከል ነው ነገር ግን ቅዱስ ማርቆስ የመጀመሪያው ወይም ጳጳስ ከሆነ በኋላ እሂ የግሪክ የፍልስፍና ትምህርት ይሰጥበት የነበረው የግሪክ የፍልስፍና ትምህርት ያምልኮ ጣዖት ይዘት ያለው ነው ግን ቀስ ብሎ ወደ ክርስትናው አስተምህሮ እንዲመጣ የተደረገ ይሄ የፍልስፍና አስተምህሮ እንግዲህ ቅዱስ ማርቆስ በእስክንድርያ መቀመጡን የግብጻውያን ሐዋርያ መሆኑን ይዞ ተከትሎ ምን ተብሎ ይጣራል መንበረ ማርቆስ ይባላል ማለት ነው እና እንግዲህ ያንዳንዱ ቦታ የተቀደሰው በታላላቅ ሰው ታላላቅ ሰዎች ያለፉበት መጀመሪያ ተራ ግውዝ ነገር የነበረው ግን በቅዱሳን ሰዎች ስለተቀደሰ መንበረ ገሌ ተብሎ ይጣራል ማለት ነው ለምሳሌ አንጾኪያን ብንወስድ አንጾኪያ በቤተክርስቲያን ታሪክ እንደምናውቀው ክርስቲያኖች ለመጀመሪያ ጊዜ ክርስቲያን የተባሉባት ቦታ ነች ለዚህ ማዕከል ሆናለች ማለት ኤፌሶን እንደዚህ በጣም ትልቅ ቦታ ነበረች ቅዱስ ዮሐንስ በጣም በርካታ ደቀ መዛሙርትን ያፈራባት ከዚያ ሆኑ ብዙ ደብዳቤዎችን ብዙ መልእክቶችን የጻፈባት እና ብዙ ተጋድሎ የተጋደለባት ቦታ ነች ኤፌሶን ኤፌሶንም ማዕከል ሆና ነበር ማለት በቅዱስ ጳውሎስም በቅዱስ ጴጥሮስም ጉዞዎች ውስጥ በርከት ያሉ ቅዱስ ጳውሎስ በሄደበት ቦታ ለነ ገላትያ እና ተሰሎንቄ እና ኤፌሶን ራሱ እና ቆሮንቶስ እነዚህ ቦታዎች ገላትያ ጭምር ብዙ በየቦታው ይሄዱ ማዕከሎችን አቋቁመውባቸው እነዚህ ማዕከሎች በኋላ ሀገረ ስብከት ሆነዋል ጠንካራዎቹ ትላልቆቹ ማዕከሎች ደግሞ በጋራ ሆነው በኋላ እየተሾሙ ጳጳሳት የሆኑትና የሐዋርያት ተከታዮች
በጋራ ሆኖ ሲኖዶሳዊ ሆነውን የሐዋርያዊ ሥራዎች የሰሩባቸው ቦታዎች ናቸው። ከነዚህ ውስጥ አሁን በታሪክ ብዙ በደንብ የምናውቃቸው የቅዱስ ጴጥሮስ የሐዋርያዊ ሂደት ውስጥ መጀመሪያ አንጾኪያን ነው ያስተማረው። ከዛ ወደ እስክንድርያ መጥቶ እስክንድርያን አስተምሯል። እስክንድርያ በጣም ትልቅ ማዕከል ነበረች ኦሬዲ በሮም ግዛት ውስጥ ከግሪክ ጊዜ ጀምሮ የአንቲሃቆስ ቦታ ነች። ከዚያ በኋላ በጣም ትልቅ ትምህርት ቤት የነበረበት ቦታ ነው። የሃይማኖትም የባህልም የኢኮኖሚም ብዙ ነገር ማዕከል ነች። ለዚህ እስክንድርያን በሄደ ጊዜ ብዙ የአይሁድ ምኩራቦችን አግኝቶ ስለነበር ቅዱስ ጴጥሮስ በጣም ብዙ ክርስቲያኖችን አፍርቶ ነው የሄደው። ግን ከአንጾኪያ ሲወጣ አባቶችን ተክቶ ነው የወጣው። ከእስክንድርያም ሲሄድ ቅዱስ ማርቆስን ተክቶ ነው የሄደው። ቅዱስ ጴጥሮስ ነው እስክንድርያ መጀመሪያ የሰበካት እና ቅዱስ ማርቆስ ከዚያ በኋላ እዚያ ቦታ ላይ ሆኖ ሃይማኖትን አስፋፋ። ልክ እንግዲህ ምክንያቱም ክርስትና አንድ ጊዜ ብቻ ተናግረን የምናቆመው ነገር ሳይሆን በሰከነ ሁኔታ ደግሞ ትምህርተ ወንጌል በየዕለቱ የምናስተምርበት፣ መጽሐፍት የምንተረጉምበት፣ ምስጢራት የምንፈጽምበት ብዙ ስራ ያለባት ሃይማኖት ነው። ከዚያ በኋላ እንግዲህ እስክንድርያም ሌላ የክርስቲያኖች ማዕከል ሆናለች ማለት ነው። እነዚህ ሁሉ እንግዲህ በሮም ግዛት ውስጥ ትላልቅ ማዕከሎች ሆነው ሮም እንግዲህ ከስድስት በላይ ማዕከሎች ያሉት ትልቅ ኤምፓየር ነው። በጣም በዚህ ውስጥ እንግዲህ ሮም አለች፣ እስክንድርያ አለች፣ ኤፌሶን አለች፣ አንጾኪያ አለች፣ ኢየሩሳሌም ደግሞ አለች። ኢየሩሳሌም ደግሞ የመጀመሪያዋ እንግዲህ ከጽርሐ ጽዮን ጊዜ ጀምሮ እንግዲህ የጌታችን ትምህርት አለ፣ ከዚያ በኋላ የጽርሐ ጽዮን አለ። ከዚያም በኋላ የመጀመሪያዎቹ ክርስቲያኖች እስከ 8000 የቅዱስ እስጢፋኖስ ቤተሰብ ድረስ ኢየሩሳሌም ነበር የነበሩት። እንግዲህ ቅዱስ እስጢፋኖስ ሰማዕት ከሆነ በኋላ ነው ከኢየሩሳሌም የወጡት። ከዚህ በኋላ እንደገና ደግሞ ከሮም ግዛት ውጪ ሮም ከማትቆጣጠራቸው ግዛቶች ውጪ በሌሎች ቦታዎችም ክርስትናው ተስፋፍቷል። ለምሳሌ ኢትዮጵያ፣ አርሜኒያ፣ ፋርስ፣ አረቢያ እና ህንድ፣ እነዚህ ቦታዎችም ክርስትና የተስፋፋባቸው ቦታዎች ናቸው። እነዚህ በትንሹ እንደው ለመጥቀስ ያህል ነው እንጂ ብዙ ናቸው። ሰሜን አፍሪካም ውስጥ ያሉ ሌሎች ሀገሮች አሉ። በእነዚህ ቦታዎች እንግዲህ ተስፋፍቷል። ይሁን እንጂ እነዚህ ከሮም ግዛት ውጪ ያሉት በአብዛኛው ሐዋርያት ሄደው አስተምረው እዚያው የኖሩባቸው በጣም ጥቂት ቦታዎች ናቸው። ለምሳሌ ህንድ ብንሄድ ህንድ ቅዱስ ቶማስ ሄዶ አስተምሮ እዚያው ነው በሰማዕትነት ያረፈው። ወደ ፋርስ እና ወደ አርሜኒያ ብንሄድ ታዲዮስ፣ በርቶሎሜዎስ እነዚህ አባቶች ብዙ በሰፊው ያስተማሩባቸው ቦታዎች ናቸው። ወደ አረቢያ ብንሄድ ፊሊጶስ፣ በተለይ ዋናው ቅዱስ ፊሊጶስ እና በተወሰነ ደረጃ ማቴዎስም ከዚያም ቶማስም ታዲዮስም ይነሳል። በአረቦች በአረቢያ ግዛት ውስጥ ማለት ነው። እነዚህ መስፋፋት በሚገባ ማጤን ያስፈልጋል። ክርስትና መስፋፋትና ማዕከል የሆኑት የትኞቹ ናቸው? ለሀገረ ስብከቶቻቸው አባቶች ለሚያደርጉት ሐዋርያዊ ስራ ማዕከላቸው ሲመሽ የሚያድሩበት እንደማለት ብቻ አይደለም። መሰረታዊ የሆነውን ማዕከል የሚሰሩባቸው ቦታዎች የትኞቹ ናቸው የሚለው ሂደት በዚያ በስደት ዘመንም ውስጥ ቢሆን እነዚህ ቦታዎች ታውቀዋል፣ በመከራውም ጊዜ ቢሆን ማለት ነው። ምክንያቱ ምንድን ነው? ቀሳውስት መሾም አለባቸው፣ ሐዋርያት ያርፋሉ፣ ሌላ ሐዋርያ መተካት አለበት፣ ቅዱሳት መጽሐፍት መሰራጨት አለ። በጣም ብዙ ስራ ነው ያለው። ክርስትና ቀለል ያለ እንዲሁ እንትን ብቻ ያለ ማዕከል የምትሰራ ሃይማኖት አይደለችም። በዚህ ሂደት ውስጥ እንግዲህ የነጻነቱ ጊዜ የመከራው ጊዜ ሲያልፍ ጉባኤ ኒቅያ ላይ ይህን ነገር ሰክነው ማሰብ ቻሉ። ኒቅያ ጉባኤ ላይ አንዱ ውሳኔ ማዕከሎቹ እነማን እናደርግ ነው፣ አራት ማዕከሎች ይሁኑ፣ አራት መናብርት ይኖሩ ብለው ወሰኑ። እንግዲህ የመንበር በትክክል ወጥቶ በትርጉም ደረጃና በውሳኔ ቀኖናዊ ውሳኔ ዶግማ አይደለም፣ ቀኖናዊ ውሳኔ እንዲያገኝ የተደረገው ኒቅያ ላይ ነው። እንግዲህ ከዚያ ኒቅያ ይህን ሲያደርግ ደግሞ ድንገት አይደለም የወሰነው፣ ከዚያ በፊት የተደረጉ ሌሎች ውሳኔዎችንና ታሪክ የመጡ ታሪካዊ የክርስትናን ሂደቶች አይተው ነው እና በዚያ ላይ አመቺነትም ግምት ውስጥ አስገብተው መዋቅሯ የቤተ ክርስቲያኒቱ መዋቅር እንዴት መደራጀት አለበት የሚለው ጉዳይ ነው ጉባኤ ኒቅያ ላይ የቀረበው። ስለዚህ ምን አደረጉ አባቶች? አራት መናብርትን አጸደቁ። አራት መናብርት እንዲኖሩ ማለት ነው። ሮም፣ አሌክሳንድሪያ ወይም እስክንድርያ፣ አንጾኪያ፣ ኢየሩሳሌም። አሁን በዚህ ወቅት እንግዲህ ይህን ያህል ትልቁ አንገብጋቢ ጉዳይ እየተሰበሰቡበት ሃይማኖት ማጽናት ነው፣ የአሪዮስን ስህተት ማውገዝ ነው፣ ከዚያ በኋላ ትክክለኛውን እምነት ለምእመናን መንገር ነው፣
ሌሎች ግን በጣም ብዙ ጉዳዮች ተነስተዋል የተንሳይ አከባበር የቅዱሳት መጻሕፍት ቁጥር ሌሎችም የበሰና አሽዋሽዋም ከዚያ ደግሞ እንዲህ በአሰተኛ ትምህርት ስለሚያስተምሩ ሰዎች ከዚህ በኋላ የሚነሱ መናፍቃን እንዴት እናርጋቸው ካዲዎች እንዴት እናርጋቸው ይሄን ሁሉ ነገር በሚገባ ብዙ 20 ቀኖናት ነው በጉባኤ ንቅያ ወሰኑት 20 የቀኖናዊ ውሳኔ ማለት ስለዚህ በዚህ መንገድ ሄደ መናብርቶቹ ላይ ያሉት አባቶች በፓትርያርክነት እንዲቀመጡ መዋቅሯ የትኛው ቤተክርስቲያን ለየትኛው ተጠሪ ይሁን ለምሳሌ ቆጵሮስ አለች ቂሳሪ አለች ቆጵሮስ አለች ለምሳሌ ቆጵሮስ ሳይፕረስ ምን እንደገና የጣሬጣ ለምሳሌ አለች በጣም እዚያው አካባቢ ሆነው ትላልቅ የክርስትና ማዕከል የሆኑ ግን በዚያ ደረጃ በመንበር ደረጃ እንት ሊሏቸው ያልቻሉት ተጠሪነታቸው በዚያ እንዲሆን ስለ ኢትዮጵያ ያን ያህል ብዙ የታወቀል ነበርም 25 ነው ገና 325 ነው ሌሎቹ ግን የታወቁትን ለምሳሌ የፋርስ ቤተክርስቲያን በአንጾኪያ ስር እንድትሆን በኋላ የንስጥሮሳውያን በጣም ብዙ መከራ ያደረጉባቸው የፋርስ ቤተክርስቲያኖች በአንጾኪያ ስር እንድትሆን እንዲህ አይነት ነገሮች መዋቅር ሰሩ ማለት ነው። ስለዚህ መንበረ እስክንድርያ በዚያን ጊዜ መንበረ ማርቆስ እና የዚያን ጊዜ ካደረጓቸው ነገሮች አንዱ መንበሮቹን ሲመርጡና ሲሰይሙ ሐዋርያት ያስተማሩባቸው በሐዋርያት ሲያሚ ነው ሮም መንበረ ጴጥሮስ አንጾኪያ መንበረ ጴጥሮስ ነች ግን ያው የሐዋርያት መንበር ተብላ መንበረ አንጾኪያ ተብላ ቀጠለች ህንድን ለምሳሌ መንበረ ቶማስ ኢየሩሳሌምን በያይቆብ ሁለ ጊዜነን እንደዚህ እስክንድርያን በመንበረ ማርቆስ በዚህ አይነት መንገድ ሲያሚዎቹንም ያው ይሄንን ግንዛቤ ባደረገ ሐዋርያት ባስተ ምክንያቱም በሐዋርያት ስም የተሰየመበትና በሌላ ስም ላይ ሲሰየም የሚችልበት መንገድ የክህነቱ ስር ሐዋርያት ናቸው። የስልጣነ ክህነቱ ስር መሰረቱ ሐዋርያት ናቸው። ስለዚህ ስሩን ነው መሰረት ማድረግ ያለብንና መንበሮቹ የሚሰየሙት በስልጣነ ክህነቱን ባገኘ ይሁን በኋላ እንግዲህ ለምሳሌ የኢትዮጵያ ታሪክ ውስጥ ማቴዎስ ኢትዮጵያን እንዳስተማረ በግልጽ ተቀምጧል። ግን ለምን እንደሆነ መንበራችን ማቴዎስ ያላል ነው ከማቴዎስ ስልጣነ ክህነት አልወሰደም። ስልጣነ ክህነትን ያመጣ ነው ከማርቆስ። እንግዲህ ወደ ኢትዮጵያ ኦርቶዶክስ የተክርስቲያን ስንመጣ ምንድነው ማርቆስ አባት የእስክንድርያ እናቴ ብለን እንላለን። እንግዲህ ምንድነው ብለን ስንል ያው አሁንም ቀኖና ቁስጥንጥንያ 381 አንቀጽ 6ን ስናይ ለየቦታዎች ምን ሰጧል የሰጠው ክብር አለ። በርግጥ ይሄ በቦታ ሰውን መመደብ በቦታ ብቻ ነገሩን ለይቶ ይሄ ጥሩ ነው ይሄ አንደኛ ነው ይሄ ሁለተኛ ነው የሚለው አሁን ካለው የቀኖና አንጻር ይገባል ወይስ አይገባም ቀኖና ሊሸሻል ይችላል ወይስ መሸሻል አለበት የሚል ጥያቄ እንግዲህ ሊነሳ ይችላል። ምክንያቱም በእግዚአብሔር ዘንድ ሁሉም እኩል ነው። በእግዚአብሔር ዘንድ አሁን ሮማንድ ቁስጥንጥንያ 2 እስክንድርያ 3 ብለው ያሉ ይሄ ከሰዎች አንጻር ምናልባት በወቅቱ የነበሩ ሰዎች ለክህነታዊ አገልግሎት ለወንጌል ስብከት በማሰብ ሊሆን ይችላል። ነገር ግን አሁን ስንመጣ በአዲስ ኪዳን ሁሉም ነገር በእግዚአብሔር ዘንድ እኩል ነው። ምክንያቱም አሁን እንኳን ሌላው ቆርቶ እያንዳንዱ አጥቢያ ኢየሩሳሌምን የሚወክል ቦታ ነውና እንግዲህ እስክንድርያ እናቴ ማርቆስ አባቴ ትላለች የኢትዮጵያ ኦርቶዶክስ ቤተክርስቲያን። እናም በዚህ የተነሳ የእስክንድርያ ቤተክርስቲያን ከአባ ፍሬምናጦስ በጀምሮ ወይም ከአባ ሰላም አንስቶ በ1951 ዓመተ ምህረት ድረስ ምንድነው በእስክንድርያ ቤተክርስቲያን አስተዳደር ስር የነበረች ናት። ክርስትናን የተቀበልነው ከኢትዮጵያዊ ጃንደረባ መጠመቅ ጀምሮ ነው። የምንተርከውም በቅዱሳት መጻሕፍትም በታሪካችንም መዝግበን ያለ ነው። አሁን በጃንደረባው ጥምቀትና በመጀመሪያው ጳጳስ በፍሬምናጦስ መካከል ያለውን ታሪክ የምናይበት መንገድ በጣም ሰፊ ከመሆኑ አንጻር ብዙውን ጊዜ ፍሬም ባኮስ ኢትዮጵያዊ ጃንደረባ ብለን ከዚያ ቀጥለን የምናወራው ፍሬምናጦስ ላይ መተን ነው የምናወራው። በዚህ መካከል ግን ብዙ ነገሮች አልፈዋል። ሐዋርያት ሥራ ምዕራፍ 8 ላይ የተጻፈውን ነገር
إنيا زيلاينو تاريخاتشنن إهين منش عدرغنو بتالي يجاندرباون يباكوسن تاريخ هجمتوست بماسك باتن نهين بمتنتن تاريخاتشنن مسافيا لبن سلازي من دنو ييتوبيان يجبس بمنبران دنتاتشن يمجم مريو نجري هند مراباويان عصاف من عالبات إنيا بالن ماسرجا كازيلا يتي على تاريخ لنامت أنشلالن بماسرجا نجرغن سو هلو يمياوكو تصفيالو منونو የመጀመሪያው ኢትዮጵያዊ ሊቀ ጳጳስ ሆነው የተሾሙት አቡነ ሰላማ ናቸውና ርግጥ ነው ይሄ በቅዱስ አትናቲዮስ በ328 ተሾመው የኢትዮጵያ ሊቀ ጳጳስ ሆነው መጥቷል። ምንድነው እዚ ላይ ልብ ማለት ያለብን ከዚያ በፊት ኢትዮጵያ ውስጥ እንደተባለው በእውነት ነገረ ክህነት አልነበረም ወይ? ጥምቀት አልነበረም ወይ? ቅዱስ ማቁረብ አልነበረም ወይ? ብለን ብንጠቅስ عند مرابا ويانا ببالنا إنيا من نسون تقبلن عند من صفو يتا عاو يلمنو نقرقن بتقبار يلم كزي يتلينو مكنياتهم هقا أوري تيتيبيا وستقلش كال ربنا تا ايهود اللو ليوا ويانا اللو مسوايت يمي سوو اللو مزمور يمي زمرو اللو كزيابيهرن يمي اقلقلو اللو إنني ربنا تا ايهود دقمو يروساليم يمي هونون يمي نقرون لوكان يلاكو سلا كريستنو عمتات بتالي ماتيوس كمتا جمرو باكوس يروساليم درسو كمتا جمرو هلو نگر يردو نبر انگريخ راسا چو غبس آويان بس آفو تنقوا قنونا غوبايني كيا وستنوان بالو توسوا ايتيوبيا سيسيمو ليك اممائي مراني همو ايتيوبيا ويان كمهرانو چاچو على قادر غوايشومو بلو بميلوت ኢትዮጵያውያን ሊቃውንት እንዳሉ ራሳቸው መስክረዋል ማለት ነውና እንግዲህ ግንኙነታችን ምን ስለምንነው የመጀመሪያው ሊቀጳጳስ አባ ፍሬምናጦስ በመንበረ እስክንድርያ ተሹሞ ስለመጣ ይሄ የጋራ ነጥብ ስለሆነ ኢትዮጵያም በመንበረ ማርቆስ ስርናት በዚህም የተነሳ እስክንድርያናቴ ማርቆስ አባቴ እንላለን። እንግዲህ ጌታችን ለሐዋርያት የሰጣቸው ቃል ኪዳን ላይ በአለም ሁሉ ሂዱ እስከ ዓለም ፍጻሜ ድረስ ከእናንተ ጋር አለሁ ነው። ስለዚህ እነዚህ ሁለት አቅጣጫ ያላቸው ቃል ኪዳን ናቸው። ወደ ጎን ያው ቦታ ሳይገድበው በሁሉም ዓለም ድንበር ሳይወስናችሁ ምንም አይነት ድንበር ሳይወስናችሁ ድንበራችሁ ያለም ዳርቻ በቃ እንጂ ይሄ ሰው ልጅ የሚከፋፈልበት የፖለቲካ ድንበር ወይም የቋንቋ ድንበር ወይም የባህል ድንበር ወይም የቀለም ድንበር ወይም የመልካ ምድር ድንበር አይደለም። ወንዝ ተራራ ሳይገድባችሁ እስከ ዓለም ዳርቻ ድረስ ሄደው ወንጌልን እንዲያስተምሩ እንግዲህ ቤተክርስቲያን ዓለም አቀፋዊት ናት ስንል የተወሰነ ቦታ ላይ የተወሰነች አይደለችም። ማለት ያንድ ጎሳ ወይም ያንድ አካባቢ ሃይማኖት አይደለችም። ጌታችን ያዘዘው በሁሉም ዓለም ሄደው የመንግስተ ሰማያትን ወንጌል የደህነትን ወንጌል ለሁሉም የሰው ልጅ እንዲያዳርሱ ነው። ለዚህ አልገደበም ምንም አይነት የሰው ልጅ የሚከፋፈልባቸው በሮም ግዛት ውስጥ ሆኖ ይሄን ያስተማረ ከሮም ግዛት ውጪም ይሄ ተልእኮ እንዲስፋፋ አንዱ ግዴታና ኮሚሽን ነው ተልእኮ ነው። ሁለተኛው ደግሞ የዘመን ጉዳይ ነው። ይሄ የዘመን ሂደት ደግሞ ስካለም ፍጻሜ ድረስ እንደ ከናንተ ይሄንን ተልእኮ ስካለም ፍጻሜ ድረስ እንድትፈጸሙት ነው። ይሄ ማለት ያንን ተልእኮ የወሰዱት ሐዋርያት 12 ሐዋርያት ስካለም ፍጻሜ ድረስ ይኖራሉ ማለት ነው። እስካለም ፍጻሜ ድረስ ከእናንተ ጋር አለሁ ሲል እንዴት ነው የሚኖሩት? ያ ስልጣነ ክህነት በህሉ ሆኖ የሚኖሩት በስልጣነ ክህነቱና በተልእኮ በትውልድ በሚፈጠሩት የሐዋርያትን ስልጣን በሚወርሱት አባቶች ህሉ ሆኖ ይኖራሉ ማለት። ያ ማለት የሐዋርያት ስልጣን የወረሱት ኤጲስቆጶሳት ያንን ተልእኮ አስፈጻሚዎች ናቸው። እስካለም ፍጻሜ ይሄ አፖስቶሊክ ሰክሰሽን የምንለው ይሄ ተልእኮ ነው። ይሄ ሰክሰሽን ብዙ አይነት ሰክሰሽን ነው። ዋናው ሰክሰሽኑ መከታተሉ ወይም የውርሱ ሂደት የስልጣነ ክህነቱ። ስለዚህ ያ ስልጣነ ክህነት በየቦታው ህጋዊ ሆኖ መቀጠል አለበት። ይሄ ተልእኮ ህጋዊ ሆኖ ማለት ነው። ይሄን ህጋዊ ሆነ ሌጂቲሜት ሆነ ወይም በከትክክለኛው ምንጭ የተቀዳ ተልእኮ ለመፈጸም በሐዋርያት በኩል በእያንዳንዳቸው ሐዋርያት በኩል የተላለፈ ስልጣነ ክህነት ሊኖር ይገባል ማለት ነው። ስለዚህ የኛ ስልጣነ ክህነት በቅዱስ ማርቆስ በኩል የመጣልን ስልጣነ ክህነት ነው ማለት ነው።
የኢትዮጵያና የእስክንድርያ ቤተክርስቲያን ግንኙነት የጀመሩት በ3ኛው መቶ ክፍለ ዘመን አጋማሽ ላይ ነው። ይህ በሐዋርያት የተመሰረተው ዑነተኛ የክርስትና አገልግሎትና ክህነታዊ የስልጣን ሽግግር ኢትዮጵያም በትውልዳቸው ሶሪያዊ በዜግነታቸው ኢትዮጵያዊ የሆኑት የመጀመሪያው የሀገራችን ጳጳስ ባቡነ ሰላማ ከሳቴ ብራና ማካኝነት ማግኘት ይችላልች። አሁን ይሄ እንግዲህ ምንድነው ሰላማ የሚለው እንትን ራሱ የሚነግረን ምናልባት ሰላማ የሚለውን ሲያሜ በምን አይነትና በምን ሁኔታ እንደሰጡት የሚነግረን የኛ ታሪክ ኢትዮጵያውያኑ አስበው የላኩት መሆኑን ስለሚነግረን ስለምናውቅ አለዚያ የሚሆነው ሲመጣም የጵጵስና ስሙ ፍሬምናጦስ ሆኖ ነው የመጣው ማለት ነው። ስለዚህ ይሄ ገና በደንብ እንትን የምንለው ነው። የሆነ ሆኖ ወደ ኢትዮጵያ ሲመጣ ሰላማ ከሳቴ ብርሃን አሉት። ይሄ ደግሞ በጣም ልዩ የሚነግረን አንድ ነገር አለ። ከሳቴ ብርሃን የሚለው ቋንቋ ግዕዙ እንግዲህ የሚነግረን ለምሮ ከሳቴ ብርሃን ያሉት ወንጌልን በማስፋፋቱ ህይወትን በመግለጹ ድህነትን በመንገሩ እንደዚህ ብለን ነው የተረጎም ነው። ግን በጣም አስገራሚው ነገር በተመሳሳይ ክፍለ ዘመን አርሜኒያን ያስተማረውን አባት ጎርጎሪዮስን ከሳቴ ብርሃን ያሉት አርመኖች። ስለዚህ ወንጌልን ማስተማር ድህነትን መግለጽ ራሱን የቻለ ቅጽል ነበረው ማለት ከሳቴ ብርሃንነትና ያንንም ሁሉ ተጋርተናል። የሆነ ሆኖ ሌሎች ቦታዎችም አንድ ሁለት ቦታዎች ላይ ከሳቴ ብርሃን የሚባል ስም በሌላ ቋንቋ ማለት ነው ለሌሎች አባቶች ተሰጥቷል። የዚያ ዘመን ላይ የነበሩ እና አቡነ ሰላማ ወደ ኢትዮጵያ ከመጡ በኋላ እንግዲህ ይዘውት የመጡት ስልጣን ከመንበረ ማርቆስ የመጣ ስልጣን ነው። ስለዚህ በዚህ መጥተው እዚህ ሀገር ክርስትናውን በሚገባ እንዳስፋፉ ይነ እንግዲህ ከዚያ በኋላ ይሄ መገናኛ ከመንበረ እስክንድርያ ጋር እንድንገናኝ ምክንያት ሆኗል። ከዚያ በኋላ ምንድን ነው የተፈጠረው? ለምሳሌ ቁስጥንጥንያ ጉባኤ ሲፈጠር ማን ነው ሲካሄድ በውስጥ ታዋቂ ምን ታውቋል ማለት ነው? ኢትዮጵያ በእስክንድርያ እንደተወከለች ታውቋል ማለት ነው። የመንበረ እስክንድርያ ወይም የመንበረ ማርቆስ አካል ሆና እዚህ የሚሾምላት ጳጳስ የእስክንድርያ ሲኖዶስ አባል ነው ማለት ነው። የተሾመው የተሰየመው በእስክንድርያ ሲኖዶስ። አስፈላጊ የሆነ ውይይት ቢኖር እስክንድርያ ቤተክርስቲያን በመላው ዓለም ያሉ የሲኖዶስ አባላቷን ብጠራ የኢትዮጵያውን ጳጳስ ይገኛል ማለት ነው። እንግዲህ ከእስክንድርያ ጋር ያገናኘን ታሪካዊ ግንኙነት ይሄ ነው። ከዚያ በኋላም ቅዱስ አትናቴዎስ ማነው ቅዱስ ፍሬምናጦስ አቡነ ሰላማ ከሳቴ ብርሃን ሲያርፉም ቀጣዩን ጳጳስ ያስመጣ ነው ከእስክንድርያ። ከዚያ ይሄ ልምድ ይሄ ትውፊት እስከ 19ኛው 20ኛው ክፍለ ዘመን ድረስ ቀጥሏል። ኢትዮጵያውያን የራሷ ፔትርያርክ ሳሾምበት የኖረችው ትልቁ ምክንያት እንግዲህ አንቀጽ አራት ላይ ያለው ስሯጽ ነው። ግብፃውያን ምናሉ? እንግዲህ እንደሚታወቀው ይሄ ግብፃውያን በጉባኤ ኒቅያ ተጽፏል ብለው ያሉት በአጼ ዘርዓ ያዕቆብ ዘመን በ15ኛው መቶ ክፍለ ዘመን ከአረበኛ ወደ ግዕዝ የመጀመሪያው ፍትሐ ነገሥት ተተርጉሞ ወደ ኢትዮጵያ መጥቷልና የቤተ ክርስቲያኗ መተዳደሪያ የቤተ ክርስቲያኗን ብቻም ሳይሆን ሁለት ነገር የያዘ ወይም በግሪክኛው ኖሞ ካኖን የሚባለው ፍት መንፈሳዊና ፍት ስጋዊ የምንለው ይህ ማለት ቤተ መንግስቱም ቤተ ክህነቱም የሚመራበት ሕግ ሆኖ ፍትሐ ነገሥቱ መጥቷል እና ግብፃውያን ምንድን ነው ስሯጽ አስገብተው ኢትዮጵያውያን ከምሁራኖቻቸው ከሊቃውንቶቻቸው ሊቀ ጳጳስ አድርገው አይሹሙ ብሎ ጉባኤ ኒቅያ ወስኗል ስለተባለ ነው። መጨረሻ ግን ጉባኤ ኒቅያ 325 እንዲህ ብሎ አልወሰነም። ምክንያቱም ኢትዮጵያ የአርዮሳዊነት ችግርም ያለባት ሀገር አይደለችም እና ምንም ችግር የለም። በዚህ የተነሳ የተወሰነ ነገር የለም። ግን ምንድን ነው ግብፃውያን ይህን ለምን ወሰኑ ብሎ መጠየቅ ያስፈልጋል። ምክንያቱም ግብፃውያንና ኢትዮጵያውያን አንድ ወንዝ እንጠቀማለን አባይን ማለት ነው። ምንም እንኳኛ እንደው ከመዋኛ ከመስፈኛ እና ከሌላም ነገር የበለጠ እንደው አሳም ብዙም አናወጣበትም። እነሱ ግን ህይወታቸው ነው። ስለዚህ ምንድን ነው ግብፃውያን ቤተ ክርስቲያኗ ነፃ እንድትሆን አይፈልጉም። ነፃ እንድትሆን የማይፈልጉት ደግሞ ምንድን ነው የግድ የመገናኛ ነገር ስለሚያስፈልግ፣ ይህም ትልቅ የሆነ ገመድ ምንድን ነው ቤተ ክርስቲያኗ ናትና ግብፃውያን
ليك أباباس عندن دنو لميلين يتوبيا ويان عندن دسو يشومون أو ميلكو هي بونت فتحوا يعيد لهم عندن جزين ديهم عن لكم بلو يتوتان لمن دنو ما يلكو هرو ومهارو استو كل واسنا فعلم كهونة لكريستنا كاسبو عباتوش ليك أباباس خنزي أو خن جبس أو يوم كعندو هنندوم جبس أو يوم مكو سايلك بزوا متات متوا متات يميل فوبت جزيلا إن يوتيوبيا بيتا كريستيان إهن ناس ملكتو يدرس باتن تاريك بنترك بتعم بزوم مياس هزن عنجت يمي سفر نگر عال مكنياتهم كهانات مشو ماتشو سلال نبرو لموتو سيلو بسل لچا استنفاسات چون فولو تبلو لموتو يات تارو يالو استنفاسات چون فولو بسل لچا تاسرو هز انسي ولد سيتوا بسمانيا وندو بارواقن مندنو يكهان استنفاس ودافو يوسر لتنبر اندى كرستن ناندي قطر لتمالتنو اهي كمن يمتانو غفز عويان بوقتو كان ناندوم ليك اباب سلم مايلكو مالتنو اننا لمندنو غفز عويان يچن نگر موشي چادر قوي يازوات سيبال انگري سلوهلت نگر ولن مالتن چلالن عندن يو انگري ياباي نگر ياباي نگر عباي هيوتاچونو كتن تجمرو كفرون وش زمن جمرو إثيوبيا ويان أباين إنقد فعلن يالو جبس أويان سياس فرار رواتشو سيانجر رواتشو نروال إن من علبات هيونات يهونس سندهون من علبات قدبو كاي بحرس بياس قبوت يمير كل جزيت أرد أريال لاتشو آمنون ميفل لقبيون كزي هانسار لميا لممچا هقاوي نقر لماغنيا النسو إهقاوي يهونو نقر لمتاقن نقرقن لا يلاون من دنو هقاوي بوهنو هنيتا سلمي ماتونو ليلاو ليك أباباسو إثيوبيا وسيمتا كان غستاتو بزو يورك غز أبركة تستطوال انجدي ورك دمو يتم بوتا بيهد واقا يالونو يتم بوتا منم يمايشار يملو عوش عقن زمنو كاتن جمرو كازي هانسار انجدي بليلا ملكو لغبس غجي مدبوش من دنو يغبس يتا كريستيان النسونم تدقو مالج بيتا كريستيانو عبتشايد اللج متتقمو يسكن دريا لنا غستاتو للاكاتشوم عجوول ملكاتشوم عبرو غبر غبرو نبرا نا كازي هانسار نونجري جبس أويان سلالة فكرو بزي سرواس نو من بميلو إثيوبيا أويان كليك أون توتشاتشو ويم كمهران توتشاتشو ليك أبا بسادر غواي شومو بلو غواينيك كيا وسنو على بميلو سرواس يتنسا نجرجن بشر رشاسي تاي هوشت فنوني يتغني إثيوبيا أستيالو أبا توتش تيجاك أنستوار من أجستاتم ليك أون يا توم لم نو أبا بس ومتى كتر سكن رياييرن أبا بس من نامتو هي but I'm painful yihona betam aschegari yihona mekanyatum mikedo ba aeroplan adellem ba makina adellem biens baga kehona darak waqt kehona ba abbay bekul ya abayin bezi ba buzu mangeroch allu ba homara ba metamma ba atwahara mena buzu mangeroch bezi mangere hedo berber berhan alfo ala alay gibs adrgo ba aswan bekul malatno سكن رياي درسال زناب كهونا يتشل تلازي بليلا منقد بقاي بحار وكل عدرقو رجم رقات مهيدا اللبات يهي بتعام اندقنا بزيا مكاكل لقمو انبي چقري منورا لزيا اللو سكن ريالا يالوت يه عرب منقستات لقمو اندان دي ودازي سو انداي لاك انكفاتم يميهونو بات وقتم نبار يهيم በጣም አስቸጋሪ ሁኔታ ሲፈጠር በመካከለ ደግሞ ብዙ ጊዜ አሪያ ግልግሎቶች ቋጥጣሉ አንድ አባት ሞተው ሌላ ለመተካት በሚደረገው ጋፕ ውስጥ በዚህም ብዙ ጊዜ ያልፋል ካህናት ሳይሾሙ ቀሳውስ ሳይሾሙ ሌሎች ሃይማኖታዊ ተልእኮችም ሳይከናወኑ ይቀራል ለምን ከግሪክ ተናጋሪ ሰው ገምናም የሚለው አይደለም ዋናው ችግሩ ነው ይሄ በጣም ብዙ ድካም ያለበት ችግር ከሚፈጠር ለምንድን ነው ሀገራችን እዚሁ ማንሾመው የሚል ጥያቄ ለምንድን ነው እዚሁ ራሳችን የራሳችን ኢትዮጵያውያን ተሾመውልን ከዛ በኋላ እርስ በርሳቸው ያሾመን እዚሁ መንበረ እስክንድርያ እየተጠየቀ እየተሾመ ያው ቀኖናል ይሄ የሚፈጸምበት ያን ለምን አንቀጥል የሚል ጥያቄ ሀርቤ ጠይቋል
ያንን ተመሳሳይ ጥያቄ ቅዱስ ላሊበላ ጠይቋል። እንደውም ቅዱስ ላሊበላ ለሮሃ እንዳሾመ ይነገራል ኢትዮጵያዊ። ከዚያ በኋላ አምደጽዮን ጠይቋል። ከዚያ በኋላ ዘርዓ ያዕቆብ ጠይቀዋል። ከዚያ እስክንድር ንጉስ እስክንድር ጠይቋል። እንዲህ ይያሉ በተለያየ ጊዜያቶች ተጠይቀዋል። መከራው ችግር በተለይ አንዳንድ ጊዜ እዚያ ከይ በሚፈጠር ግጭቶች መንገዱ ራሱ አደጋ ይሆናል። ለምሳሌ በቅዱስ ላሊበላ ጊዜ ጦርነት ነበር፣ የክሩሴድ እና የአረቦች ጦርነት ነበር። በጣም ከባድ ነበር በዚያን ጊዜ መሄድ። እንግዲህ ኢየሩሳሌምን ኢትዮጵያ ውስጥ ለመስራት እስከማሰብ ድረስ እና ላሊበላን እስከማነጽ የደረሰው ያ አደጋ የፈጠረው ችግር ነው። እንዲህ አይነት ችግሮች ህይወትንም አገርንም አደጋ ላይ የሚጥሉ ችግሮች ስለተፈጠሩ እነዚህን ችግሮች እንዴት እንቋቋም እዚሁ ራሳችን ጋር ቢኖር የሚለው ያልተቋረጠ የብዙ ዘመን ጥያቄ ሆኖ እናገኘዋለን እንጂ እነዚያ በሚመጡት አባቶች ኢትዮጵያውያን ዳውት ጥርጣሬ ኖሯቸው ወይም አባትነታቸውን ሳያከብሩ ቀርተው አይደለም። ወይም ደግሞ ኢትዮጵያዊ ካልሆኑ ሐዋርያዊ አገልግሎት አይደርሰንም ብለውም የእነሱን ዜግነት ንቀውና አጥቅተውም አይደለም። ብዙዎቹ ለምሳሌ በኢየሱሳውያን መከራና ስደት ጊዜ በጀዝዊት ጊዜ ኢትዮጵያ ውስጥ የነበሩት አቡነ ሳሙኤል መከራውን ሁሉ ተሳትፈዋል። አብረው ነው በሰማዕትነት ያረፉት። በኢትዮጵያ ቤተክርስቲያን የተከበሩ አባት ናቸው። በግራኝ ጊዜ የነበሩት አባትም እንዲሁ መከራውን ተሳትፈዋል። እዚህ ሲመጡ አገራቸው አገራችን ብለው ነው የሚኖሩት የነበረው እና ይሄ በተለያየም ጊዜ እስከ 7ኛው እስከ 8ኛው ክፍለ ዘመን ድረስ ግሪክ ተናጋሪዎች ናቸው። ከዚያ በኋላ አረቦች ናቸው ወይም አረብኛ ተናጋሪ እየሆኑ ነው የመጡት። ይሄ በሆነው ጊዜ ያን ያህል እንትን አልነበረም። በኋላ ግን ያው በተለይ ትልቅ ትኩረት የተሰጠው ምእመኑ በስቷል። ኢትዮጵያ ውስጥ በጣም ብዙ ከግሪክ ካል ማን ነው ግብጽ ካለው ምእመን እንደውም የተጠቀሰው አጤ ዮሐንስ ጊዜ የጠቀሱት ከዘጠኝ እጥፍ በላይ ኢትዮጵያ ውስጥ ኦርቶዶክሳዊ ምእመን ከግብጽ በላይ አለ። ለዚህ ለምንድን ነው አንድ ሰው የሚላክል? እንደውም በርከት ብለው ይምጡልን ብለው ይሄ ጥያቄ የሊቃውንቱ በጣም እስክንድሪያንም ኢትዮጵያንም የሚያውቁ ሊቃውንት በንጉሱ በኩል ጥያቄው እንዲቀርብ ተደረገ። ስለዚህ ለመጀመሪያ ጊዜ አራት ግብፃውያን ወደ ኢትዮጵያ መጡ። በፊት የነበረው በቅዱስ ላሊበላም ጊዜ የነበረው ዋና ማዕከሉን አንድ ሀገረ ስብከት ሌላውን ሌላ ሀገረ ስብከት የማድረግ ነበር። በአጼ ዘርዓ ያዕቆብ ጊዜ ምዕራብና ምስራቅ አድርገው ሙሉ ኢትዮጵያን ግማሹን አንድ ሀገረ ስብከት ግማሹን ሌላ ሀገረ ስብከት አድርገው የሀገረ ስብከቱን የእነሱን የመንግስቱ መዋቅር እንዲከተል አይደለም ያደረጉት፣ እንዳለ ሰፊ ሀገረ ስብከት እንዲኖራቸው አድርገው አቡነ ሚካኤልና አቡነ ገብርኤል ታምረ ማርያም ላይ አባ ሚካኤል አባ ገብርኤል የምናውቃቸውን አንደኛውን አንድ ሀገረ ስብከት ሁለተኛውን ሌላ ሀገረ ስብከት አድርገዋል አጼ ዘርዓ ያዕቆብ። አጼ ዮሐንስ ደግሞ አራት ሀገረ ስብከት አደረጉት ማለት ነው። አራት ማዕከሎች አደረጉ ማለት ይሄ እንግዲህ ከሁለት ወደ አራት ማለት ነው። የኢትዮጵያ ቤተ ክርስቲያን እምነቷን እንደ ልብ ለማስፋፋት እንዳትችል ከፍተኛ አባቶች ጥረት የታየበት በርካታ ዓመታትን አሳልፋለች። የኢትዮጵያን ቤተ ክርስቲያን የመጠበቅና የማስጠበቅ ሂደት ትልቁን ድርሻ የተወጡት ሀገራችንን የመሩ ነገስታት ይህን መንፈሳዊ ችግር ለመፍታት ብዙ ጥረት አድርገዋል። በአጼ ኃይለ ሥላሴ ቀዳማዊ ማለት ነው በ1921 ዓመተ ምህረት ትልቅ የሆነ ጮራ በኢትዮጵያ ቤተ ክርስቲያን ፈነጠቀ ወይም ለጥያቄው። ይህ ማለት ቤተ ክርስቲያኗ መሪ የላትም አስተዳዳሪ የላትም ማለት አይደለም። በሊቃውንት ጉባኤ እየተመራች የሚያስደንቅ ስራ ስትሰራ ኑራለች። ብዙ ስርዓቶች፣ ብዙ መጻሕፍቶች ተጽፈዋል። እንዲያውም እስክንድሪያ ከጻፈችው በበለጠ ሌላው ዓለም ከሰራው በበለጠ የኢትዮጵያ ቤተ ክርስቲያን በሊቃውንት ጉባኤ እየተመራች አስደናቂ ስራ ስትሰራ ኑራለች። ነገር ግን ያው ጳጳስ ይመጣ ስለነበረ አንዳንድ ጊዜ ምንድን ነው ኢፍትሐዊ የሆነ ነገር ሰውን ውስጡን ምንድን ነው እንዲብከነከን ያደርገዋል። እና በሻ ምን ይላል ተረስ ሲተርት በፍርድ ከሄደችዋ በቅሎዬ ያለ ፍርድ የሄደችዋ ቆሎዬ ቆጨችኝ ይላል። አሁን ኢትዮጵያውያን ከሹመት የሚታገዱበት ነገር ምንድን ነው ሲባል የግብፃውያን ያንዳንድ ሁሉም ባይሆኑ ያንዳንድ የግብፃውያን መሰሪያን ተንኮል እንጂ የቤተ ክርስቲያን ሕግ አይደለም እና ፍርደ ገምድልነት ነው። ይህን ሲያወጡ ሲዋርዱ የኖሩ አባቶች ምንድን ነው ጥያቄያቸውን ቀጠሉ። በመጨረሻ በ1921 ዓመተ ምህረት
አጼ ለስላሴ ገና ንጉስ የሆኑበት ነው። ወደ ንጉሰ ነገስትነቱ የመጡት በ23 ነው። በዚያ ጊዜ ምንድን ነው አምስት ኢትዮጵያውያን ጳጳሳት ተሹመው መጡ። አንድ ግብጻዊ ማለት አንድ ግብጻዊ እኛ ግብጻዊ አቡነ ቄርሎስ ናቸው። እንግዲህ የመጨረሻው ግብጻዊ ሊቀ ጳጳስ መሆናቸው ነውና አራት ኢትዮጵያውያን አንድ ግብጻዊ አምስተኛው። እንደገና ወዲያው በአመቱ ደግሞ በ1922 ዓመተ ምህረት እጨጌ ገብረ መንፈስ ቅዱስ አቡነ ሳዊሮስ ተብለው ተሹመዋል። እኒህ አቡነ ሳዊሮስ ወይም እጨጌ ገብረ መንፈስ ቅዱስ የሚባሉት እንግዲህ ትልቅ የመጀመሪያው ኢትዮጵያዊ በኢትዮጵያ ምድር የተሾሙት ናቸው። ምክንያቱም ብፁዕ አቡነ ዮሐንስ የእስክንድርያው ፓትርያርክ አጼ ኃይለ ሥላሴ ሥርዓተ ንግሥናቸውን ለመፈጸም ለዚያ ጉዳይ ለአንዳንድ ነገር እንዲያግዟቸው ጥሪ አድርገውላቸው መጥተው ስለነበረ በዚያው አቡነ ሳዊሮስን ሹመዋቸዋል። እኚህ አምስተኛው መሆናቸው ነው ማለት ነው። ግን የአቡነ የእጨጌ ገብረ መንፈስ ቅዱስ ሹመት ግን ታሪካዊ ነው። ለምን? የመጀመሪያው በኢትዮጵያ ምድር የተፈጸመ ነው። ሌሎቹ አራቱ ግን ካይሮ እስክንድርያ ሄደው ነው የተሾሙ። ማን ጭምር? አቡነ ቄርሎስ። አቡነ ቄርሎስ ሊቀ ጳጳስ፣ ሌሎቹ ደግሞ ጳጳሳት ሆነው ነው የመጡ። እንግዲህ ከነዚህ ጳጳሳት ውስጥ የማንረሳቸው ትልቅ ታሪክ፣ ትልቅ ተጋድሎ የፈጸሙ አባቶች አሉ። በተለይ ማንና ማንን? አቡነ ሚካኤልን እና አቡነ ጴጥሮስን አንረሳቸውም። አቡነ ጴጥሮስ የወሎና የላስታ ሊቀ ጳጳስ ነበሩ። አቡነ ሚካኤል ደግሞ የምዕራብ ኢትዮጵያ ሊቀ ጳጳስ ነበሩ ማለት ነው። እና እነኚህ እንግዲህ በታላቅ እንትን ያደጉ ነው። ግን ጣሊያን ሲመጣ እነዚህን ሁሉ አጠፋቸውና ግንኙነቱ እንግዲህ የመጣው በዚህ ታሪካዊ ትስስር ነው። እና በኋላም ወደ መንበረ ፓትርያርክነት ስናሳድገው መንበሩን ይህን ጉዳይ እየፈጸም ነው ከእስክንድርያ ጋር በእስክንድርያ በኩል ነው። የእስክንድርያ ቤተክርስቲያን ፈቃድ ተጠይቆ ማለት በጣም ጨዋነት የተሞላበት ማለት ምንም ዞር በሉ ምናምን ብለው አይደለም ያደረጉት። በጣም ጨዋነት ያለበት ደብዳቤ ንጉሠ ነገሥቱ ጽፈው ከዚያ በኋላ ራሳቸው ሄደው አራት ጊዜ በተከታታይ ጃንሆይ ሄደዋል። የሚገርማችሁ የቅዱስ ማርቆስ ፍልሰተ አጽም ከሮም ወደ አሌክሳንድሪያ ሲመጣ ወደ ካይሮ ሲመጣ ሁሉ ተገኝተዋል ግርማዊ ቀዳማዊ ኃይለ ሥላሴ። ጉዳዩን በማስረዳት ከዚህ ሊቃውንት በጣም ተደጋጋሚ ጊዜ ሄደው እንዴት ለኢትዮጵያ ምን ያህል አስፈላጊ እንደሆነ ሲኖዶስ ቁጭ ብለው ብፁዕ በረከታቸው ይደርብና ብፁዕ ቅዱስ አቡነ ቴዎፍሎስ በተደጋጋሚ ግብፅ ሲኖዶስ ውስጥ ገብተው ለሲኖዶስ አስረድተው ከዚያ በኋላ በቃ ይሄ መንበር እንደዚህ መሆን አለበት። አሁን ብሶት አይደለም ያወሩት፣ ማለት ኢትዮጵያውያን እንደዚህ ተጎድተውብን እንደዚህ ሆኖብን ምናምን አይደለም። አይ በቃ ይሄ ነገር ያለውን አስፈላጊነት በማሳየትና በማስረዳት በራሳቸው ፓትርያርኩ በቀጥታ መጥተው ፓትርያርክ ምርጫውን ሁሉን ነገር አይተው የፓትርያርኩ የላኩት እንትን ማለት ነው ዴሊጌት ማነው ልዑክ መጥቶ እዚህ ያለን እንዴት አድርገን አባቶችን እንደመረጥን ካዩ በኋላ ከዚህ ሄደው ልክ መጀመሪያ በንግሥት ዘውዲቱ ጊዜ እንደ አቡነ ጴጥሮስ፣ አቡነ ሚካኤል፣ አቡነ ይስሐቅ፣ አቡነ አብርሃም እንደተሾሙት ከዚያ በኋላ ሁለተኛ ጊዜ ደግሞ ሲሄዱ እና አቡነ ቴዎፍሎስ እና አቡነ ባስሊዮስ የሄዱ ጊዜ ማለት ነው እዚያ መንበረ ማርቆስ እዚያ ሄደው በሲኖዶሱ ነው ተወት ተሹመው የመጡት። ከዚያ እንግዲህ ከአምስቱ አንዱ አባት ያው ብፁዕ ወቅዱስ በኋላ መጀመሪያ እጨጌ ገብረ ጊዮርጊስ በኋላ ብፁዕ ወቅዱስ አቡነ ቴዎፍሎስ ማን ባስሊዮስ ርዕሰ መንበር ሆነው ለኢትዮጵያውያኑ ሊቀ ጳጳሳት ተብለው ነው የመጡት። ከዚያ በኋላ ወደዚያም ሲኬድ ተመልሰው ፓትርያርክነቱን የተሾሙት እስክንድርያ ሄደው። ይሄ እንግዲህ ቅድም ያልከው ነው ስልጣነ ክህነቱ ውርርስ፣ የስልጣነ ክህነቱ ትስስር ምን አይነት ስርዓት ምን አይነት የፍቅርና የአንድነት ስርዓት እንደፈጸሙ ከዚያም እንደገና ፕሮቶኮልም ተፈራርመው። የፕሮቶኮል መፈራረሙ ምንድን ነው? ከዚህ በኋላ እንዴት ነው የምንቀጥለው? በእኛና በእናንተ መካከል ልንለያይ ልዩነት አይደለም። የራሳቸው አስተዳደራዊ ነፃነት ነው ፕሮቶኮሉን አንደኛውን ቅድም የሰጠሁ አስተዳደራዊ ነፃነት ሊኖራቸው ይችላል። ሃይማኖታችን ግን አንድ ነው።
ሃይማኖት አይለይ እና ለምሳሌ አሁን ኤርትራም ሄደው ሲሾሙ ይሄንን ተፈራረሙት ያንኛ በ1949 ዓመተ ምህረት እና 50 ዓመተ ምህረት የነበረው ፍርርም ነው እዚህም ሌላም ቦታ ይሰሩት ማለት ነው ሃይማኖታችን አንድ ነው መንበራችን ማርቆስ ነው መንበረ ማርቆስ ነው ስልጣና ክነቱን ይወሰድንበት ሐዋርያዊ መንበር ሐዋርያዊ የስልጣን ወርስ ከመንበረ ማርቆስ ነው ለዚህ ነው አሁን ወንበሮቻችን የቅዱስ ፓትርያርኩ አባቶች ላይ ሁሉ አንበሳ መናሩ ዛንበሳ ማርቆስ ነው ያን መንበራችን ማርቆስ ነው ፊርማዎቹ የሚሉት ማለት ነው በቤተ መቅደስ በምን አሁን ለምሳሌ ኢትዮጵያውያን ግብጽ ቢሄዱ ሌላ ቤተ ክርስቲያን ሌላ ምናምን ሳይሄዱ መንበረ ማርቆስ መቀደስ ይችላሉ በአባሱ ከዚህ የሚሄዱት አባት ቅዱስ አባታችን ብፁዕ ቅዱስ አቡነ ማትያስ ለምሳሌ እስክንድርያ ሲሄዱ ገብተው ቀደሱ ምእመናን አቁረው ነው የመጡት ግብጻውያንም ኢትዮጵያውያንም ምእመናን ያው በዜግነት ማለት ነው በኦርቶዶክስ ኦርቶዶክስ እና አንድ ዜግነት ነው ያለ እዚህም ደግሞ ፖፕ ታውድሮስ ሲመጡ ያው ራሳችን ቤተ ክርስቲያን ደብረ ሳሌን ቅዱስ ማነው ቦሌ መድኃኔዓለም ገብተው ቀደሱ ኢትዮጵያውያንን ግብጻውያንም እዚህ መጣው አቁረው ያው ዜግነት ግብጻዊ ኢትዮጵያዊ እንላለን ያው የፖለቲካዊ ዜግነታችን ነው ከዚያ ውጪ ግን በኦርቶዶክስነት ግን ኦርቶዶክሳውያን ይሄ የሃይማኖታዊ ዜግነታችን አንድ ነው ማለት ነው ይሄንን አድርገው ነው ይሄዱት ይሄንን ያደረጉበት ዋና ምክንያት የዚያን ጊዜው መፈራረም ነው 1951 ላይ ያው ይሄ ነገር ሙሉ ለሙሉ ፓትርያርካት ተሾመው ተፈጸመ ማለት ነው እና በ1940 ዓመተ ምህረት ደግሞ ህጋዊ በሆነ ሁኔታ ብፁዓን ሊቃነ ጳጳሳት ተሾሙ ከነዚህ መካከለ የማንረሳቸው በተለይ ሁለት አባቶች አሉ እዚህም በ1921 ብፁዓቡነ ጴጥሮስንና ብፁዓቡነ ሚካኤል እንደማንረሳቸው ሁሉ በርግጥ ሌሎችም ይረሳሉ ማለት አይደለም ከታሪክ አንጻር እንግዲህ ብፁ አቡነ ባስሊዮስ ብፁ አቡነ ማስሊዮስ የመጀመሪያው በ1943 የመጀመሪያው ብፁ አቡነ ቄርሎስ ሲሞቱ በ1943 የመጀመሪያው ኢትዮጵያዊ ሊቀ ጳጳስ ሆኖ በአቡነ ዮሳፍ የተሾሙ እንደገና በ1951 የመጀመሪያው ኢትዮጵያዊ ፓትርያርክ ሆኑ ከዚያ ቅዱስነታቸው ብዙ ቅዱስ አቡነ ባስሊዮስ ያርፉ ደግሞ አሁንም አብረው ከተሾሙት በ1940 ብዙ ቅዱስ አቡነ ቴዎፍሎስ ምን ሆነዋል ፓትርያርክ ሆነዋል ማለት ነው እና ይህም ቀን ለኢትዮጵያ ቤተክርስቲያን ትልቅ ነገር ነው በተለይ ደግሞ እንግዲህ አምዳ ወድዳ ምንለው ወይም በፈረንጅኛው it is a turning point ብለን ምንለው አለ በፈረንጅኛ 1951 ነው 1951 ምንድነው ብለን ስንል የኢትዮጵያ ቤተክርስቲያን አውቶሰፋለስ ራስዋን ችላ በልጆቿ እንድትመራ የተደረገበት የራስዋን ሲኖዶስ የመሰረተችበት ጊዜ ነው ወይም እንግዲህ መንበረ ኢትዮጵያ የሚለው እንግዲህ ወይም ኢትዮጵያ ራስዋን ችላ መንበር ኑሯት ወይም አውቶሰፋለስ ሆና የሄደችበት ታሪክ ከ1950 እንግዲህ ይጀምራል ማለት ነው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ታሪክ ቀዳማዊ አቡነ ባሲሎስ በ1952 ዓመተ ምህረት የመጀመሪያው የኢትዮጵያ ፓትርያርክ በመሆን የተሾሙ ሲሆን እስካሁን ድረስ በኢትዮጵያ 6 ፓትርያርክ ተሾመዋል ይህ ለ1600 ዓመታት ኢትዮጵያ የራሷ ፓትርያርክና መንበር እንዲኖራት ከመንበረ ማርቆስ በተዋረድ የመጣውን ስርዓት በመጠበቅ ዛሬ ላይ ደርሳለች ከቀርብ ጊዜያት ወዲህ ግን በቤተክርስቲያን ላይ ይህን ስርዓት ባፋለሰ መልኩ ችግሮች እየተፈጠሩ ይገኛሉ። የመቀጠል ጉዳይ በጣም መሰረታዊ ነገር ነው። ከያቱም ክርስትና እኔ ብቻ ተቀብያት እኔ ኑሬት በእኔ የምታልቅ እምነት አይደለች። እኔ የሰማሁትን ለሌላው መመስከርና ማስተማት ለሌላው ማስተማር የተማርኩትን ማስተማር እኔ ያገኘሁትን ደህነት ለሌላው እንዲያገኘው ማድረግ ግዴታ ነው ባለሁበት ዘመን ብቻ ግን አይወሰንም ቀጣዩን ትውልድ ማሰብም ይጣበቃል እና የክርስትና ከትውልድ ወደ ትውልድ የመሸጋገር ሂደትም ይሄንን የጣበቀ ነው ከነ አሪዮስ ከነ መቅዶኒዮስ ከነ አቡሊናሪዮስ ከነ ንስጥሮስና ሌሎችም ስንመጣ ምን አለ የማፈንገጥ ሁኔታ አለ ምንድነው በስልት የራስን ጥቅም የማስከበሩ ሁኔታ ምሳሌ የናሪዮስ የነመቅዶኒዮስ የናቡራሪዮስ የነንስጥሮስ ስንመጣ ለምንድነው የራሳቸውን የበላይነት ለምንድነው ያፈነገጡ ሲባል ሊቅነታቸውን አንጸባርቀው ታላቅነታቸውን በህዝብ ዘንድ አስረግጠው ለማለፍ ባላቸው ጉጉት የተነሳ ክርስትናን አዛቡት ማለት ነው
ወደኛ ስንመጣ ምንድነው እንግዲህ በተለይ እንደኔ ይታ ማለት ነው የግል አመለካከቴ ነው በተለይ የደርግ ስርዓት ወይም የኮሙኒስት ስርዓት ወደ ኢትዮጵያ ከገባበት ጊዜ ጀምሮ እስካሁን ቤተክርስቲያኗ በትልቅ ፈተና ላይ ናት ይላል አንደኛው የኮሙኒስት ደጋፊ ሆኖ መንፈሳዊ የሆነውን ለማጥፋት የተነሳበት ጊዜ አለ ብዙ መከራ መቼም በክርስቲያኖች ላይ በጣም ከረጅም ጊዜ ጀምሮ ገና ክርስትና ከተመሰረተችበት ጀምሮ በክርስቲያኖች ላይ ያላለፈ መከራ ይላል በእነዚህ መከራዎች ውስጥ ሁሉ ጊዜ የምንጠቃው ከክርስቲያን ውጪ በሆኑ ሰዎች ብቻ አይደለም ቅዱስ ዲዮስቆሮስ ያጠቁት ጽሙን ነጭተው ጸጉሩን ነጭተው ጥርሱን አፍልሰው አባረሩት ከጉባኤ አባረሩት እኩል እንደሱ አይነት የነበሩ አባሳት ናቸው በወቅቱ ማለት ወይም ሌሎች ክርስቲያኖች ነበሩ ተጣልተው በጣም ብዙ መከራ እርስ በርስ ግጭት ውስጥ የገቡበት ክርስቲያኖች በጣም ምዕራብ ምስራቅ ግሪክ ላቲን ነው በጣም ብዙ መከራ በክርስቲያኖች መካከልም አልፏል የነዚህ ነገሮች ግን ብዙ ጊዜ ራሳችን በትውልድ ከባለፈው ተምረን ወደፊት ሊመጡ የሚችሉ ነገሮችን በሩቅ በማየት በጣም በሩቅ አይተን ለማያልፈው ነገር የበለጠ ትኩረት የመቼም ቀን ወላን ተታብ ይጸጋ ነውና ለምትበልጠው ጸጋ ለምትበልጠው ነገር ተግተን ክርስትና እምነትን እንደ ተቀበልናት አስፍተን ብንችል አስፍተን ብንችል በጣም እንደው አጉልተን አድምቀን አጠንክረን አጽንተን ለትውልድ ብናሳልፍ ብንችል ከአባቶቻችን እንዳረጉት 12 ሆኖ የጀመሩትን አብዝተው ነው ለትውልድ ያስተላለፉት አብዝተው በቦታም አብዝተዋት በብዙ ሀብት ክርስቲያናን አብዝተዋት ነው ከነሱ የተከተሉት ደግሞ ህይወታቸውን ሰጥተው ለአንበሳ ለጊንጥ ለእሳት ለስለት ተሰጥተው አሁንም ክርስቲያናን አብዝተው ለትውልድ ያስተላለፉት በሊቃውንት ዘመንም የተሳሳተውን አርመው ከሃዲውን አውጥተው ከሃዲ መናፍቁን ከቤተክርስቲያን ለይተው ንጹህ የሆነችውን ሃይማኖት ነው ለትውልድ ያስተላለፉ ስለዚህ በእኛም ብዙ መከራዎች አሉ አሁን ምናልባት እኛ ጋር የደረሰው መከራ ሁሉ ጊዜ ከሌላው ጋር ላይኩል ላይሆን ይችላል አንድ አይነት ላይሆን ይችላል የኛ ጊዜ ደግሞ የኛ የዘመናችን መከራ የኛ የዘመናችን ውጣ ውረድ ነው ያለብን ግን ያንን አሸንፈን ሃይማኖታችንን ለትውልድ የክርስትና ጽናታችንን አባቶቻችንን ክብር የሃይማኖታችንን ንጽህና ለትውልድ ማስተላለፍ ትልቅ አደራ ትልቅ ግዴታ አለብን የኢትዮጵያ ኦርቶዶክስ ቤተክርስቲያን ምንድናት በእውነት ትልቅ የመንፈስ ቅዱስ ተቋም ናት የታነጽንበትም ጠንካራ በሆነ በሐዋርያት መሰረት ላይ ነው የታነጸው አስተናደቁ መሰረተ ከመሊቀ ጸረብት ወመሰረቱ ሰለሊሁ እንግዲህ እንደ መልካም አናጺ መሰረትን መሰረትንላችሁ መሰረቱም እሱ ነው እሱ ያለው ኢየሱስ ክርስቶስ ነው በዚህ ላይ የታነጽነን ከዚያ ሲወር ሲዋረድ በመጣ አስተምሮ ላይ ያለን ነው አሁን ወደ ቤተ ክርስቲያኑ አስተዳደር ስንመጣ ክህነታዊ አስተዳደር አለ ወይም ሳክራመንታል ሃይራርኪ ምንለው እንደገና ሁለተኛው ደግሞ ምንድነው አድሚኒስትሬቲቭ ሃይራርኪ አለ አስተዳደራዊ የሆነው አስተዳደራዊ የሆነው ስለዚህ በዚህም ይባል ይህም ክርክር ይህም ጭቅጭቅ ቢመጣ ሚመናን ግን ምንድነው ከቅዱስ ቤተ ክርስቲያን የሚፈልጉት ከካህናት የሚፈልጉት ምንድነው የጽድቅን መንገድ ነው ስለዚህ ለሚመናን ቅርብ የሆኑት ሚመናንን የሚያገለግሉት ካህናት ናቸው ማለት ካህናት ስጋውን የሚያቀብሏቸው ዲያቆናት ደሙን የሚያቀብላቸው ስለዚህ ሚመናን አሁን እዚህ የሚደረገውን ወደ ግራ ወደ ቀኝ ስለሚመጣው ስለሌላው ማዕበል በዚህ አይጨነቁ ሁል ጊዜ በአውደ ምሕረት የሚሰጠውን አስተምሮና የመምህረ ንስሐቸውን ድምጽ እየሰሙ ራሳቸውን ለጽድቅ እንዲያዘጋጁ አይ ክርክር ተነሳ ጭቅጭቅ ተነሳ የመለያየት ነገር ተነሳ ብለው በዚህ ተስፋ ቆርጠው ደንግጠው እንዳይሄዱ ምክንያቱም ካውደ ምረቱ እንዳይለዩ ሁል ጊዜ ከጽድቅ መንገድ እንዳይሰናከሉ የሚደረገው አገልግሎት ምን ጊዜም ስለሚቀጥል በመላት በስፋት በዚህ አገልግሎት በዚህ ማዕድ በዚህ ቦታ ላይ መጥፋት እንዳይኖርባቸው ነው እና አንዳንድ ጊዜ ምን አለ እንግዲህ
ያው አንዳንድ መጠነኛ ችግሮች አሉ። ያን ያዩና አንዳንዶች ይቆጫሉ። እንዲያውም አንዳንዶች ምንስ ከመለት ይሄዳሉ? አይ እንዴ ሙዳይ ምጽዋት እንዴው ባናስገባ የሚሉ አሉ። ሙዳይ ምጽዋት እኮ ለካህናቱ ብለን አይደለም፣ አምላካዊ ትእዛዝ ስለሆነ ነው። ምክንያቱም እኛ ስንሰጥ በረከት እናገኛለን። ያ በረከት ደግሞ ምንድን ነው? እኛን በብዙ ነገር የሚሞላን ነው ማለት ነው። ህይወት ምንድን ነው የሚባል? መስጠትና መቀበል ነው። መቀበል ብቻ ከሆነ ህይወት የለም፣ መስጠት ብቻ ከሆነ የለም ማለት ነው። ስለዚህ ህይወት ምንድን ነው? መስጠት መቀበል ነው እና ክርስትናም ከዚህ የዘለል አይደለም። ትንሽ ስንሰጥ እግዚአብሔር በሰፊ ይሰጠናል። ያለውን የተቀመጠውን አገልግሎት ሁሉ ጸንተው በርተው ማካሄድ ከቅዱስ ቤተ ክርስቲያን እንዳይጠፉ ነው መልእክቴን ማስተላለፍ።